ባሰንቅ ያለው ለብሩ ጎዳና መጪውን አፍቂ የኋላይን ትቺ የፊቴ ላገና መጪውን አፍቂ ባሰንቅ ያለው ለብሩ ጎዳና መጪውን አፍቂ የኋላይን ትቺ የፊቴ ላገና መጪውን አፍቂ የሰላም መንገድ የሰላም መንገድ የሰላም መንገድ ዛሬን ወደድኩ የፊትን መጪውን ናፈኩ ብሮና ከፊቴ ቆመው ነገ ናፍቅ ያለው እኔ ወጥቻለሁ ዛሬን ወደድኩ የፊትን መጪውን ናፈኩ ብሮና ከፊቴ ቆመው ነገ ናፍቅ ያለው እኔ ወጥቻለሁ ነገ ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ አድማጮቻችን በእያላችሁበት ሰላም ለእናንተ ይሁን የሰላም ገበታ እንግዲህ አንዱ የአዲስ የሰላም መንገድ የተሰኘው አንዱ ፕሮግራማችን ወደ እናንተ በማድረስ ላይ እንገኛለን እስከ ፕሮግራም ፍጻሜ ድረስ አብራችሁ ከቆያችሁ ዛሬም እንግዲህ በገበታችን ላይ ተሳታፊ የሆኑ የገበታችን ተቋዳሽ ከነበሩ የገበታችን ተሳታፊ ከነበሩ ባለታሪኮች መካከል እንግዲህ እዚህ ስቱዲዮ ውስጥ ጓደኛሞችን ይዤላችሁ ቀርብ ያለው ወጣቶች ናቸው። እነዚህ ጓደኛሞች ወንድና ሴት ጓደኛሞች ባለታሪክ ናቸው። አብረው ነው ያደጉት አብረው ነው የኖሩት እና ግን መስከረም 3 ላይ በነበረው ግጭት ደግሞ ከዛ አገግመው እንግዲህ የደረሰባቸው ችግር ነበር። ግን ከዛ ሁሉ እንግዲህ ህመም የስነ ልቦና የስነ አእምሮ ህመም ማህበራዊ ቀውስ አገግመው በጽናት የቆሙና ከራሳቸው አልፎ ለሌሎቹ ደግሞ ተምሳሌት መሆን የሚችሉ ጽኑ ባለታሪኮችን ወደ እናንተ ይዘንላችሁ ቀርበናል። በገበታችን እንግዲህ በዚህ የገበታ ፕሮግራማችን ላይ ተሳታፊ የነበሩ ባለታሪኮች ቀደም ሲል እንግዲህ በተለያዩ ጊዜያት በባለፉት ታሪኮቻችን ላይ በተደጋጋሚ ወደ እናንተ ስናደርስ ነበር። ገበታ እንግዲህ ከድህረ አደጋ በኋላ ድህረ ግጭት በኋላ ድህረ አደጋ በኋላ የሚፈጠሩ ስነ ልቦናዊ እና ስነ አእምሯዊ ጉዳቶች ላይ ማገገም የሚችሉበት ፕሮግራም ነው የገበታ ፕሮግራም። ስለዚህ በዚህ ፕሮግራም ላይ እንግዲህ ሰዎች በብዙ አደጋ ውስጥ በግጭቱ መካከል አደጋ ከደረሰባቸው በኋላ ማገገም የሚችሉበትን መጽናት መበርታት ጽኑ ሆነው ከራሳቸው አልፈው ሌሎቹ ምሳሌ የሚሆኑበትን ዋናው መዳን የራስ መዳን ነው እና ከዛ በኋላ ግን እንደገና ሌሎቹ መዳን የሚችሉበትን ሁናት የሚፈጠርበት ፕሮግራም ነው የገበታ ፕሮግራማችን። በዚህ ገበታ ላይ ደግሞ ተቋዳሽ የነበሩ ባለታሪኮችን ወደ እናንተ ይዘንላችሁ ቀርበናል። በዩኤስኤድ ኦቲአይ የገንዘብ ድጋፍ ወደ እናንተ የሚቀርብላችሁ ይህ ፕሮግራም እስከ ፕሮግራም ፍጻሜ ድረስ ከቆያችሁ አብራችሁ ከቆያችሁ እንግዲህ ሙሉ ታሪኩን የምታደምጡ ይሆናል። ከኛ ጋር ስላላችሁ እናመሰግናለን። ከባለታሪኮቻችን በተጨማሪ የስነ ልቦና ባለሙያዋ ሰናይ ተመስገን ሙያዊ ማብራሪያ ደግሞ እየሰጠችን አብራን ትቆያለች። ባለታሪካችን ባለታሪኮቻችን እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እንዴት ናችሁ? ደህና ናችሁ? በጣም ጥሩ። እንግዲህ ባለታሪካችን ወንዱ ባለታሪካችን ትንሽ አማርኛ ችግር አለ አይደለም? ኦሮምኛ ላይ ነህ ጎበዝ። ሴቷ ደግሞ እንግዲህ ኦሮምኛ አማርኛም ስለምች የከበደ ቃላት የከበደ ጉዳይ ላይ ትተረጉሚልናለች ማለት ነው አይደለ? ትተረጉሚልናለች። በጣም ጥሩ። ስለዚህ በእንደዚ አይነት ሁኔታ አብረን እንቀጥላለን። እንኳን በደህና መጣችሁ በድጋሚ። አስተዳደጋችሁ እንዴት ነው? የት ነው ያደጋችሁት? እንዴት ነው ያደጋችሁት? እስኪ ልጅነታችሁ በትንሹ እናውራ። ከአንቺ ልጀምር እስቲ። ያደግሽበት ችግር ነው? እኔ ያደግኩበት ቦታ ወለጋ ነበረ። እሺ። ወለጋ እዛ እስከ 8 ተማርኩና ወደዚህ መጣሁ። ወደዚህ ከመጣሁ በኋላ ደግሞ ከሱ ጋር አንድ ግቢ ነበረ ተከራይተን የምንኖረው እና እዚህ ቆየም። በዚህ ነው ተዋወቅን። አንድ ግቢ ስለምንኖር ጓደኛ ሆነን በቃ
አብራችሁ መኖር ጀመራችሁ ማለት ነው። እንዴት ነው እንደው ልጅነትሽ ወለጋ ስታድጊ እንዴት ነበር አስተዳደግሽ? ከማን ጋር ያደግሽው? እንዴት ነበር? እስኪ አስታውሽ ልጅነትሽን እስኪ አስታውሽ። ኦኬ ልጅነቴ አሪፍ ነበር። እዛ ከቤተሰቦቼ ጋር ነበር የምኖረው። እናት አባት? እና እነሱም ነበሩ እና አሪፍ ነበር። እስከ 8ም እዛ ነው ተማርኩት። ከ8 በኋላም ደግሞ ወደ ሰመጣ ቤት ነው መማር ጀመርኩት ማለት ነው። ወደ አሁን ወደ ምትኖሪበት ቡራዩ አካባቢ መጣሽ ማለት ነው። እሺ እስከ 8 ጥሩ ነበር ልጅነትሽ? በጥሩ ሁኔታ ደስተኛ ነበርሽ? የልጅነትሽ ጊዜ ጥሩ ነበር? አዎ አሪፍ ነበር። እንደውም ትምህርትም ላይም በደንብ እንድማርና ጥሩ ደረጃ ላይ እንድደርስ ሲያበረታቱኝ ነበር። አይቶች ወንድሞች ነበሩ እና እንደዚህ ነበር። ስለዚህ ደስተኛ ቤተሰብ ውስጥ ነው ያደግሽው? ደስተኛ ቤተሰብ ውስጥ ነው የኖርሽው? ደስተኛ አካባቢ ውስጥ ነው ያደግሽው ማለት ነው እስከ 8? ከዛም በኋላ ነው ወደ ቡራ እየመጣሽው ነው አይደለ? እሺ በጣም ጥሩ። እንግዲህ ነፃ ሆነን በደንብ እናውራ። በይበልጥ የቋንቋ ትንሽ የቋንቋ ችግር እንዳለ አውቃለሁኝ፣ ግን ነፃ ሆናችሁ የሚገባችሁን ያክል እያወራን እንሂድ። እሺ አትጨነቁ፣ ምንም ሳትጨነቁ ነፃ ሆናችሁ የምትችሉትን ያክል እያወራን እንሄዳለን ማለት ነው። ወንዱ ባለታሪካችን እንግዲህ ስማቸው መጥቀስ ላልፈለግኩ ነው ወንዱና ሴቷ እያልኩ ያለሁትኝ። እና እስኪ ወንዱ ባለታሪካችን ደግሞ አንተስ እንዴት ነው ልጅነት? የት አካባቢ ያደግ? እንዴት ነበረ? እስኪ ልጅነትን በትንሹ አስታውሳል። የግንደበረት ነው ያደግኩትን። ግንደበረት? ግንደበረት። እሺ። እና አሪፍ ቦታ ነው ያደግኩት። ቤተሰቦቼ ጋር ውስጥ ነው ኖርኩት እዛ። ከዛ እንደመጣው እዚህ ቡራዩ ገባሁት። እስከ 7 ነው እዛ ተማርኩት። ግንደበረት እስከ 7ኛ ነው የተማርከው? እስከ 7ኛ ነው። ከዛ እዚህ መጥቼ ጀመርኩ የማታ ትምህርት። ቀን ስራ እየሰራሁ ማታ እማራለሁ። ቀን እየሰራ ቡራዮ ማታ መማር ጀመር። ግንደበረት በነበርክበት ጊዜ ከእናት ከአባት ከወንድሞች ጋር ነበር ብትኖረው? ከእነሱ ጋር ነው። እንዴት ነበር? ደስተኛ ነበር ከልጅነት ላይ? በጣም ደስተኛ ነበርኩ። ከዛ እንደወጣሁ እዚህ ገባሁ። እዚህ ገብቼ ትምህርት ጀመርኩት። ርብሻው ከተነሳ በኋላ ግን እንትን አለ። እስኪ ወደ በኋላ ላይ ወደ እሱ እንመጣለን። ስለዚህ ከባለታሪካችን ከጓደኛ ጋራ እዚህ ቡራዮ እኔ ተዋውቃችሁት ማለት ነው? አንድ ግቢ ውስጥ ተዋውቃችሁ? በጣም ጓደኛሞች ናችሁ? አንድ ግቢ ውስጥ ነው ተዋወቅን። በጣም ብስት ጓደኛ ነው ተስፋ ለእኔ ማለት ነው። በጣም የቅርብ ጓደኛ ነች። በጣም በጣም ነው የምትዋደዱት አውቃለሁ። አትለያዩም? ብዙ ጊዜ ሳያችሁ ስልጠና ላይም ስናገኛችሁ፣ እንደገና ደግሞ በተለያየ ጊዜ ስንጠራችሁ አብራችሁ አትለያዩም፣ አትጠፋፉም። ወደ ገበታ መጀመሪያ የጋበዝነው አንቺን ነበር አይደለ? እንትን ያኔ እኔ ነበርኩ መጣሁት መጀመሪያ ከሱ ቀድሜ ለስልጠናው ማለት ነው። ለስልጠና ስቼ ስመጣ ይሄ ነገር ከኔ እሱን ነው የምጠቅመው ብዬ አሰብኩት። ለምን እሱ ሲጎዳ ስለነበረ በጣም ተጨንቆ እያለ መኖር እየኖረ ስለሆነ እሱን እጠቅማል ብዬ ለአንተ ነገርኩት። አንተም ደግሞ ወንድ ጋብዝ አልከኝ ማለት ነው። የመጀመሪያ ጊዜ አስታውሳለሁኝ፣ የመጀመሪያ ስክሪን ስናደርግ የመጀመሪያው እንግዲህ እየለየን ነበር አይደለ? እነማን ናቸው ይሄ ተገቢ ስልጠናውን ማግኘት ያለባቸው ሊሳተፉ የሚገባቸው እነማን ናቸው ብለን በምንመዘግብበትና እያጣራን በነበርንበት ጊዜ አንቺ ነበር የመጣሽው አይደል? ከዛ ምንድን ነው ብለሽ ጠየቅሽን አይደል? አስረዳነሽ። ፎርም ነበረ አይደለ? ስትሞይ ስትሞይ የራስሽን ስትሞይ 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 መጨረሻ ላይ ወረቀቱን አስቀመጥሽና ይሄ ነገር ከኔ የበለጠ አንድ ሰው ሊጠቀም ጥሩ ነው፣ ምክንያቱም እዚህ ጋር የማያቸው ምልክቶች በጣም በይበልጥ በይበልጥ የሚመለከተው አንድ ጓደኛ አለኝ፣ አማርኛ በደንብ አይችልም፣ ግን እባክህን መሳተፍ ቢችል ጥሩ ነው ብለሽ ጋበሽን አይደለ? ልክ ነኝ? አንቺ ብታወሪው ደስ ይለኛል። ያኔ ማለት ፎርሙ ሲሞላ ያየ በቃ ምልክቶች አለ አይደለ? ያየ የሰማ እኔ ላይ ማለት እንደደረሰ ምናምን ነበረ እና ሳነበው በቃ የሚመለከቱ አካል ከኔ ይልቅ እሱን ነበረ። ከዛ የበለጠ የሚመለከቱ እሱን ነበረ እና ፎርሙ ሞልቼ ለእናንተ ስሰጥ እናንተ አንተና ሰኒ ነበራችሁ መሰለኝ እና ሁለታችሁንም ጠየቅኳቸው እንደዚህ ያው ሁለታችንም የአማርኛ ችግር አለብን እና አማርኛ ያስቸግረዋል፣ ብመጣ ግን እሱን ይጠቅመዋል ከኔ ይልቅ ብያቸው ነገርኳቸው እና እናንተም ደግሞ እንድመጣ በደስታ ተቀበላችሁ።
እንግዲህ ቋንቋ ችግር አልነበረ ፕሮግራማችን ላይ የሚተረጉም አስተርጓሚ ነበረ ሁሉም ነገር ስለነበረ ሳትቸገሩ ነው ፕሮግራሙን ይጨርሳችሁት አይደለ በጣም ጥሩ እስቲ እንግዲህ እንቀጥል ገበታ ላይ ስትሳተፉ ያየናቸው በርካታ ነገሮች ነበሩና እስኪ አንዳንድ ነገሮችን ያየን እንሂድ ወደ ባለ ታሪካችን ወደ አንተ ልምጣ እና መስከረም 3 2010 11 ይቅርታ 2011 ምንድን የተፈጠረው ምን ተፈጠረ እስኪ እዛ አካባቢ ላይ ነበረው ቀን የምታስታውሰው ያክል ንገረን እዛ እኛ ብራዩ ላይ የተፈጠረ በዛን ጊዜ አይለኛ ሪፕሻ ነበርና በመጨረሻው ቀን ከቤት ወጣሁት እኔ ቅዳሜ ላይ ማለት ነው ቅዳሜ ላይ ወጥቼ እዚ መስቀል አደባባይ መጣሁት መስቀል አደባባይ እንደወጣሁ ጎደኛ ከኔ ጋር ነበርና ያስፈራኛል ምን እንደሆነ ያላቅም አረ ጎደኛ ና ንግባ በእናት ዛሬ በጣም ፈራሁት ከዚ ሰልፍ እስቲ አስወጣኝ ምናምን ብዬ እሱን ጠየቅኩት ምንድነው የሚያስፈራ ካንተ ደግሞ ቁጭ ይበላል ከዛ መጨረሻ ላይ አሁንም ድጋሜ ነገርኩና እሺ ብሎ አብረን ወጣን ስንወጣ አምስት መኪና ላይ አራት መኪና ላይ ወጥቼ ወረድኩት ምን እንዳወረድኝ አላውቅም መጨረሻ ላይ ሲኖ ላይ ወጣሁትና ኤርኩት ከልጆች ጋር ሲሄድ አውቶቡስ ተራ አደባባዩ ላይ ደርሼ ከየት እንደመጣ አላውቅም ድንገት ለካ እነሱ ፎቅ ላይ ነው አሉት መቶኝ በኮብልስቶን በክሎፍቶን ዝጭ ጋር መጥቶኝና ወደቅኩት ከመኪና ላይ ወደ ውስጥ ወደቅኩ ግንባርን ሲመቶ ማለት ነው አይኔ ላይ አይኔ ላይ ሲመቶ እሺ ከዛ ጎደኛ ከኔ ጋር ተገብ ነበርና እሱ ያዘኝ ሲያዘኝ ውሃ እዚህ ጭንቅላቴ ላይ ጨመረኝና ያቃጥለኛል ምን በቃ መጨረሻ ላይ ጃኬቱን አወጣና እሱ በጃኬት ታሰረኝ ደሞ አልቆምም ማለት በጣም የደማ ነበርና ፀሐይ ነበር በዚህ ጥሳት ነው ከዛ ወደ ውጭ የሚወጣ ወደ ውስጥ ተመለሰ ደሙ ማለት ነው ወደ ውስጥ ሲገባ ውስጥ ደሙ አቀጠለኝ የባሴ በቃ በየበኩል ሆስፒታል ውስጥ እንግባ መንገዱ ላይ እነሱ ናቸው በቃ መግቢያ አጣን መጨረሻ ላይ ፖሊሶች መጡና መከላከያ በራሳቸው መኪና ብራዩ አደረሱን ብራዩ እንደገና ደርሼ ከዛ አምፕላስ አዘዙ እንደገና አምፕላስ መጣና ወደ ጳውሎስ አመጣን እዚህ ማለት ጳውሎስ መጥቼ እዚህ ጋር የሆነ ዶክተር ምንም መርፌ ሳይሰጠኝ እንትን ጀመረ ማስራት ጀመረ ከዛ ሲሰፋው በቃ ያመኛ መጨረሻ ላይ እጁን እንደዚህ መጥቼ ምንድነው አንተ ሊገለኝ ነው ምናምን እየጠየቁና ለጎደኞች ነገርኩና ጎደኞች አባረሩ እሱ ዶክተር ማለት እንደገና ሌላ ዶክተር ስፔሻል ዶክተር መጣና ማስፋት ጀመረ አራት መርፌ ሰጠኝ እንደገና ማስፋት ጀመረና መጨረሻ ላይ በቃ ደህና ሆንኩና ለካሱ ገና ነው ደናው ኩና የሆነ ሪቨር ሰጡኝ ወረቀት ሪፈር አዎ ዶክተር ካኔ ጋር ነበረች ሪፈር አረጉ እኔ ገባለሁ በያስቤ ነበር በዛ በ30 ደቂቃ ደናው ኩት ከዛ በቃ ገባለሁ ብዬ ወደ ብራዩ ወደ ካባቢያ ገባለሁ ብዬ በቃ ተስፋ አርጌ ነበርና ቁጫልኩት እሷም ከኔ ጋር እንደዚህ ቁጫለች አብራ ነበረች እዛ ቀን አዎ ስለዚህ ሲመታ በኮብልስቶን ሲመታ ይሻል ዶክተሩ ነው ዶክተሩ ኦኬ ከዶክተሩ ጋር እንደዛ ደንበ ደሞ ነው ህክምና ላይ በነበረበት ጊዜ አንቺ ታይ ነበር ማለት ነው እሺ ከዛ ጎደኛም ከኔ ጋር ነበርና እሱን ጠየቁ የት ነው ምን ነው አንገባ ምናምን ብለይ ሲጠይቁ እንገባለን አለ አውቆ ማለት ነው ከዛ ከባውሎስ ወጣን መንገዳችን ወደዚህ ነው እሷ ግን አምፑላሱ ወደዚህ ልጅ ወደ ሌላ አቅጣጫ ወደ ሌላ ሆስፒታል ስለዚህ ምን ለምን ነበር እንደዛ ወደ ሌላ ሆስፒታል ሲወስድ አሁን ገና ኦፕሬሽን ሆናለሁ እኔ አላወቅኩም ከፍተኛ ጉዳት ደርሶ ነበር ማለት በጣም አይወራም እንጂ ከሚወራ በላይ ነው ጉዳቱ ያደረሰኝ ከዛ እዚህ አቤት ደረሰን አቤት ሆስፒታል ደረሰንና ከአምፑላስ ላይ ወረደን ለሊት ቅዳሜ ለሊት በሰባሳት ኦፕሬሽን ቶናል ያለ ዶክተር እኔ ደሞ ፈራለሁ በህይወት ኦፕሬሽን አረኔ ኦፕሬሽን አልወድም ማለት እኔኛ አንተ ነው የምታውቀው ቶናል ያለ እኔማ ቢያቆቆ ዛው ራስን አላሳክምም ምናምን ብዬ ነገርኩ እሱ ለካ ተናደደ እኔ ለቀድ ነው አልኩ ፈርቼ ማለት ነው ኦፕሬሽን ከዛ እንዲሁ አደርኩት እሁድም እንደዛ ሰኞም እንደዛ ማክሰኞ በቃ ራስን አላቀ
ከውድ ጀምሬ ራሴን አላቀ ደሞ ደውስ ፈሶ ነበር ማለት ነው ደሞ አው እቺ ጭንቅላቱ ሞልቶ ነበር ደሞ ማለት አሁን ጭንቅላቱ በደም ተሞላ ባፍና ባፍንጫ የተቃጠለ ደም ያወጣ ነበር ከዛ መጨረሻ ላይ ጠየቀኝና የኔ ዶክተር ሽማግሌ ነው በጣም ትልቅ ሰው ነውና እሱን ጠይቀን ያ የትላንቱ ዶክተር ስለአገባኝ ነው የሚለው ምክንያቱ እኔ ነው የሚያልኩት በዛን ፈርቼ ማለት ከዛ እንደገና ከጳውሎስ ስፔሻል ዶክተር ጭንቅላና የሚሰራው አዘዙና ማክሰኞ በአስር ሰዓት ላይ መጣሱ ሲመጣ ጣንቴ ነው አለ አዎ አልኩት እና ኦፕሬሽን ትሆናለ አለ እሺ ብዬ ከሱ ጋር ገባሁት በአስር ሰዓት ነው ገባሁት ሌሊት በስድስት ሰዓት ነው ራሴን ያወቅሁት ሲሚሳ ቆይቼ ማለት ነው ራሴን አወቅኩት። ረጅም ሰዓት የፈጀ ኦፕራሲዮን ይሄ ከአሁን አንገ ከዚህ ጭንቅላት ላይ ከዚህ ጆሮ ጀምሮ ከቀኝ ጆሮ እስከ ግራ ጆሮ ድረስ ስፌት ይታያል። ስፌት አዎ። እሱ ኦፕራሲዮን ተከፍቶ ነው። አዎ ይሄ ጭንቅላት ሙሉ ተከፍቶ ከውስጥ በምን ያጠረጉን ያላግም ጠረጉና በዚህ በኩልም በጀርባም በኩል በዚህም ኦፕራሲዮን አደረጉና አወጡ ደሙ ማለት ነው። በጣም ጥሩ። ስለዚህ እስኪ አሁን እንግዲህ ከባድ ጉዳት ነው የደረሰበት ከባድ ጉዳት አስተናገደ እንደው ከዛም በኋላ ምን ነበር የሚሰማ ምን ነው የሚሰማህ ነበር ማለት እስኪ እንደው ምልክቶቹ ላይ እናውራ ባህሪ ላይ ምን ይሰማህ ነበር ስሜት ላይ ምን ይሰማህ ነበር ማህበራዊ ህይወት ላይ ሜቢ ከሥራ ከጓደኞቹ ጋር አስተሆን ምን ይሰማህ ነበር ምን ይሰማህ እንደነበር ባቀው ደስ ይለኛል እኔ ድሮ እዚህ ሳይሆን እንትም ሳይመጣ በፊት እንደማንም ሰው ሰርቼ ራሴን ማሳደረኝ ሰው ነኝና ይሄንን ከተመጣው በኋላ ግን ማስራት አቃተኝና በቃ ቤት ነው የሚዋለው ሁሌ ማለት ነው። ጉደኞቼ ሲሰሩ ሲያይ በቃ እናደዳለሁ እኔ ማሽ ነው በቃ እንደነሱ ሰርቼ ራሴን እንደባል እንደ ትላንት ማሳደረው ምናምን ብዬ እናደዳለሁ። ትናደድ ነበር? አዎ በጣም ነው የምናደደውና ወይ ደሞ ሪፕሻው ተነስቶ ብድሬን ቢያወጣ ይያልኩ ነበር። በቀል መበቀል ፈልግ ነበር ፈልግ ነበር በጣም በጣም ምክንያቱም ካሁን በኋላ እኔ ሰው አልሆንም በቃ ሞት ነው የምፈልጎ እንደውም አንዳንድ ቀን ደግሞ መኪና ስር ይገባሉ ብዬ ሚያስብ ቀን አለ። ታስብ ነበር? አዎ አንድ ቀን እንደውም ከኛ ሰፈር ይስዋጣቃለች ከከታ ጀምሬ እስከ ሰፈር ድረስ እንትን ፈልጌ ነበር መድኃኒት ራስን ሊያጠፋ መድኃኒት ፈልጌ ሰው ዜና እንጂ ላንተ ብቻ አልሰጥም አሉ ሱቆች ማለት ነው። ሱቆቹ እዛ እንብ ያሉኝ በቃ ስንት ቀን ይርኩና እንብ ያሉኝና መጨረሻ ላይ የሆነ ቀን ገመድዬ ጫካውጣሎ ብዬ ወንድሜ ከኔ ጋር ነበር ወንድሜ ከኔ ጋር ነበርና እሱ ያዘኝ። በህይወት ተስፋ ቆርጠህ ነበር? በጣም በጣም በቃ በጣም ቆርጬ ነበርና መጨረሻ ላይ ግን እግዚአብሔር ይመስገነውን ከዚህ ከስልጣና በኋላ ማለት ከስልጣናው በኋላ ትምህርቱን ከናንተ ከወሰርኩ በኋላ ግን እኔ በቃ ሰው ይቀየራል ብዬ አስቤ ማለት ነው። እስቲ ወደሱን መጣለን ወደሱን መጣለን እንደው ብዙ ጊዜ ውስጥ በበቀል ይሞላ ነበር። አዎ በጣም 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 ስታወራይ ነበር በግል ቁጭ ብለን በመናወራበት ጊዜ እኔ እኮ በፊት በበቀል ውስጥ ይሞላ ነበር ሁሉ ጊዜ ጧትና ማታ ማስበው እሱን ነበር። አንድ ጊዜ የሆነ ነገር ልታነሳስተ አዞራ መሰለኝ አይደል? ያኔ በጣም ኃይለኛ ልደት ውስጥ ገብተ ነበር ስለጨውተኝ። አዎ የሆነ ጊዜ እንትን ቆርቆሮ እንትን ብሎ አጥር ነገር አዎ ሱልም ታብዬ 5 ደቂቃ ነው ቁጭ አልኩት መዶሻውን ቁጭ አርጌ ማምታታ ጋጥኝና መዶሻውን ቁጭ አርጌ እዛው ላሽ አልኩ። በቃ ትንሽ ተኝቼ ተነሳሁት። በቃ ዝቂ ቀና ማለት ይከብደኛል እስከዛ ይሄ ጎንበስ ቀና ማለት አችል ኦሬዲ ጭንቅላት ስለተሰፋ ጎንበስ ስትል አትችልም አይደለ? አራችልም አይደለ? ስለዚህ ከዛ የተነሳ በጣም መበቀል ፈልግ ነበር ጉዳት ማድረስ ፈልግ ነበር ራስን ማጥፋት ፈልግ ነበር ማህበራዊ ህይወት በጣም ተጎድቶ ነበር ስትል ነበር አይደለ? ከዚህ ህይወት መሞት ነው በቃ እኔ የሚመርጠው ምኞቴ ሞት ነው በቃ እንጂ መኖር አንድ ቀን አስቤ ማለቅ እንደው እስቲ ወደ ኋላ እንመለሳለን። እንግዲህ ባለታሪካችን በጣም ጽኑ በጣም ጎበዝ በጣም ብርቱ እና ዛሬ ላይ በጣም ደስተኛ የሆነ ሰው በብዙ አቅጣጫ የተለወጠ እንግዲህ ከገበታ የአምሮ ቁስለት ከደረገ ግጭት በኋላ ማገገሚያ
የማገገም ፕሮግራም ከዚህ ከፕሮግራሙ በኋላ በጣም በጽናት የቆመ ባለ ታሪካችን ነውና አሁን የሚያወራው ነገር በሙሉ የተለወጠለት ከዚህ በፊት ያሳለፈው የነበረ ነገር በሙሉ የተለወጠለት በጣም ጽኑና ብርቱ ባለ ታሪካችን ነው። ያሳለፈው ነገር እንደው እንድታስቡት እንድታዩትና እንድትመለከቱት ስለፈለግን ነው። ባለ ታሪካችን ሴቷ ባለ ታሪካችን ደግሞ በዚህ ሁሉ ሂደት ውስጥ አንቺ አጠገቡ ነበርሽ ታይ ነበርለት ለት ምን ይስማሽ ነበር እንደው ስሜቱ ምን ነበር ማህበራዊ ህይወትሽ ስራሽ ላይ ኑሮሽ ላይ ከሌሎች ሰዎች ጋር ባለሽ ነገር ስሜትሽ ላይ እንደው ምን ነበር ይስማሽ የነበረ? በጣም ይስማኝ ነበር። ለምን ልጁ በጣም ደግ ሰው ነበረ። ሩሩ ነው። ለሰው ታዛዥ ነበረ። በጣም የሚፈልገው ሰው ልኮ የፈለገበት ቦታ ያደርሱ ነበር። እንደዛ ነበር። በጣም የሚያደርስ የሚታዘዝ ሰው ነው። ታዛዥ ነበረ በጣም ማለት ነው። ከዛ በዚህ ጉዳት ሲጎዳ ያ ልጅ ሲቀየር ደግሞ በፊት እንደዚህ የነበረው አሁን ደግሞ አልጋ ቁራኛ ሆኖ ጠባሳ ራሱ ላይ ወጥቶ ሳይ በጣም ይሰማኝ ነበረ ማለት አይቶ ፈንት የበላሃል እሱ ማለት ነው። ሆስፒታል ውስጥ ራሱን የሳተ እሱን አይቶ ራሱን የሳተ ሰው አለ። ራስ ምታት እኛ ላይ ወርዶብን በቃ በጣም ቴንሽን ውስጥ ገብተን ነበረ። ሞቷል ብሎ ማለት ሞቷል ተብሎ ማለት ዶክተር ሞቷል ተብሎ አገር ቤት እዛ ግንደበረት ሰው አልቅሶ ተቀምጦ ነበረ። እና በዚህ ሂደት ውስጥ ሳየው በቃ በጣም ይሰማኝ ነበረ። እና ለክስ ነበረ ወንይቱ ማለች ጓደኞቹ አሉ እንቅልፍ ነበረሽ እንደው ይሄንን አደጋ ካየሽ በኋላ እኛ ሰከንደሪ ትሮማ ምን እንደው አለ አይደለ ተመራችሁታል እዛ ተመራችሁታልና ካየሽ ሁለተኛ ደረጃ ያምሮ ቁስለት አለ አጋጥሞኛል ስቲ ነበር እሱን ካየሽ በኋላ በብዙ ተረብሻለሁ እንቅልፋት ቻለሁ ስቲ ነበር እንደው እሱን ብታጫውች በጣም ያኔ እሱን ካየው በኋላ እንቅልፍ መተኛት የለም ስራ መስራት የለም ብዙ ነገር በቃ ያሰብከው ነገር ሁሉ አይሳካለም። ለምን እሱን ታስባለህ? በቃ እንዴት ይሆናል? ጓደኛችን ነው አብሮ ማለት አብሮ ባናድግም አሁን አንድ ላይ የምንኖረው ላይፍ ቀላል ጊዜ አይደለም። እንግዲህ ከ8ኛ ክፍል ጀምሮ እስከ ዛሬ አብራችሁ ናችሁና ቀላል ጊዜ አላሳለፋችሁም። እና በዚህ ሂደት ውስጥ በጣም እንጨነቅ ነበረ እንሰቃይ ነበረ። ከሱ ልቅ እሱ ታይቶ ነው እኛ በጣም የተጨነቅ ነው ማለት ነው። አሁን የሚወራ ላይፉ ትንሽ ስለቆየ የርሳ መተን ነው እንጂ በጣም አሰቃቂ ጊዜ ነበረ ማለት ነው። እና እንቅልፍ መተኛት የለም በቃ እሱም ደግሞ ያመዋል ድምፁ ያሰማል ማለት ነው። እና እንደዚህ አይነት ነገር ትረበሽ ነበር እንደው ምን ነበር አምሮሽ ውስጥ ይመላለስ የነበረ ልክ ይህን ነገር ስታዩ ወድቆ ስታዩ ተጎድቶ ስታዩ ውስጥሽ ምን ይመላለስ ነበር? በቀል ነው በቃ የሆነ እንደዚህ እኔም የሆነ ሰው መትቼ እንደሱ ባረግ ብዬ ነው የማስበው። ለምን የእሱን ቦታ ሆኜ ሳዩ መበቀል ነው የምፈልገው። እንደዛ ታስቢ ነበረ? እንደዛ ይሰማሽ ነበረ? በጣም ጥሩ። እንግዲህ ይሄን ሁሉ ነገር ከሆነ በኋላ ነው አይደለ አንድ ቀን እንግዲህ የኛ ተቋም ከእርቅ ማድ ከዩኤስኤድ ጋር በጋራ በመሆን ወደ ቡራዮ መጣ። ቡራዮ መተን ገበታ የተሰኘውን የደህረ ግጭት ከግጭት በኋላ ወይም ደህረ አደጋ ላይ መሰረት ያደረገ የምትቋቋምበት የምትጸኑበት ፕሮግራም ተዘርግቶ የፕሮግራሙ ተካፋይ ወይም የገበታው ተቋዳሾች ሆናችሁ ተሳታፊዎች ነበራችሁ አይደለ? እንዴት ነበር እንግዲህ ይሄንን ከዛ ገበታ ላይ ከቆያችሁ በኋላ እንዴት አገኛችሁት ገበታው? ትምህርት ከባሰርኩ በኋላ እኔ በጣም ነው ተበላሽኩ እንትን ተቀየርኩት። ትምህርቱ ከተማርኩት በኋላ ያ ድንጋዩን ከውስጥ አውጥቼ ከጣልኩት በኋላ ይዛው የነበረውን ድንጋይ ይዤ የነበረውን ያስኮን ድንጋይ መስለኛል አይደል? አዎ አዎ። ቂሙ ማለት ነው ያ ድንጋዩ ስትል ግን ከዛም በኋላ በቃ በጣም ነው ተበላሽኩት የተቀየርኩት በጣም ነውና በፊት በቃ ከሰው ጋር ርብሻው ተነስቶ ሳይማር በፊት ማለት ነው ርብሻው ቢነሳ ምን አለብ በቃ እኔ ብድርም አውጥቼ ወዳው ምሞት ምናምን ይያልኩ። ትምርቱን ከወሰርኩ በኋላ ግን ሄ ከገበታ በፊት እንደዛ ታስብ ነበር? አዎ ከገበታ በፊት እንደዛ ያሰብኩ የነበርኩት። አሁን ግን ከገበታው በኋላ ጥሩ ጥሩ ነገር ከጎደኞቼ ጋር በቃ መቀራረብ ከነሱ ጋር ማውራት ጀመርኩና በፊት አሁን ብዙም በቃ አላስብም ነበር ይወቴ
ጭልማ ውስጥ ስላለ አላሰብኩም። በቃ አሁን ግን እዚህ ትምህርት ከወሰድኩ በኋላ በጣም ነው ተቀየርኩትና በጣም ተለውጫለሁ። እንትንም ማን ነው ያመጣኝም ሰውዬ በጣም ይቅር ብያለሁ። ታቋል የመታን ሰው? ኧረ አላውቅም፣ እኔ አላውቅም። አዎ ድንጋዩን ብቻ መጥቶ እንደመታኝ ነው አየሁት። ማን እንደመታኝ አላውቅም። በቃ ከዚህ ትምህርት ከወሰድኩ በኋላ ለሰው ቂም መያዝ እኮ ጥሩ አይደለም ብዬ ስለተማርኩት አሁን በቃ ይቅር ብያለሁ። በጣም ጠላውጭ አለሁ። በፊት አልተኛም ነበርና እቅፍ የሚባል የለኝም። ከዚህ ግን አንድ ሁለት ቀን ሶስት ቀን ሳምንት ሲሞላ በቃ ትምህርቱ ከወሰድኩ በጣም ከማን ቀምሉ ራሱ 24 ሰዓት ቢተኛ ደስ ይለኛል። ከእንትኑ ስልጠናውን የመጀመሪያ ቀን፣ ሁለተኛ፣ ሶስተኛ ቀን በየቀኑ ለውጥ ነበረ ማለት ነው? በየቀን ለውጥ ነበረ። በቃ ሲጀመር አንድ ብዬ ከጀመርኩ በኋላ ትምህርቱ በቃ የገባኝ የገባኝ መጣና ከሰው ጋር በቃ መቀራረብ ጀመርኩ። ለካ እንደዚህ አይነት ሰው ይለወጣል ብዬ አላሰብኩም ነበር በፊት ማለት ነው። ለካ ሰው ይለወጣል፣ ሰው በሰው ይለወጣል። ትምህርቱ ከወሰድኩ በኋላ ማለት ነው አልተኛም ነበርና አሁን እተኛለሁ። በቃ እንደ ማንም እንደ አንድ ሰው አስባለሁ። አሁን በቃ በፊት ትምህርት አቆሜ ነበርና በዚሁ ከተመጣሁ በኋላ በነበረው በደረሰበት አደጋ ትምህርትን አቋርጠ ነበር። አዎ ካልተሳሳትኩ የኮሌጅ ተማሪ ነው መሰለኝ። አዎ አይደለ? አዎ አሁን ግን ተማሪንም እጀምራለሁ። ዘንድሮ አሁን ልጀምር ነው። እጀምራለሁ አዲስ ዓመት ላይ። አዲስ ዓመት ላይ ማለት ነው እጀምራለሁ። በፊት በቃ አገባኝም አነባለሁ ግን ጭንቅላት አይዘኝም። አሁን ግን ያ ትምህርቱን ከጨረስኩ በኋላ በጣም ነው በቃ አሁን የገባኝ። ማንበብ ጀመር? ማንበብም ጀመርኩና። እንደው ከቤተሰብ ጋር ያለ ግንኙነት ምን ይመስላል አሁን? አሁን ጥሩ ነው። ጥሩ ሁኔታ ላይ ነው ያለሁት። በጣም በፊት ከነሱ ጋር ማላወራም ብቻዬም ነው በቃ በሬን ዘግቼ የሚያለቅሱ በቃ የሚያደርገውን አጥቼ በቃ ፊት ይንባ በይንባ ነው የሚሆነው። ምን እንደሚያለቅሰኝ ግን አላቅም። አላቅሳለሁ ብቻ እንደሚያስለቅስ አታውቅም? አላቅም። አዎ ብቻዬን ነው በቃ የሚያወራው። ከሰው ጋር አላወራም። ቴሌቪዥን ራሱ ሲከፍቱ ይዘጋሉ። እኔ ጨወት ምናምን አይወድም። አሁን ግን እኔ ራሴ ነው እንትን ከፍቼ መዝሙር ላይ የሚያደርገው። መዝሙር ሲሰማ ከዛም በኋላ በቃ ደስተኛ ነኝ። ከምን ይል በላይ ደስተኛ ነኝ። በቃ በጣም ተለውጫለሁ። ህይወት በብዙ አቅጣጫ ተለውጧል ማለት ነው። ከጓደኞች ጋርስ ያለ ግንኙነት ምን ይመስላል አሁን? አሁን በጥሩ ነው። በቃ ከነሱ ጋር በጥሩ ሁኔታ ነው የምገናኘው። ውድም ይጠሩኛል። ከነሱ ጋር ነው በቃ ወይ ጋብዙኛል ወይ እኔ ጋብዛቸዋለሁ። አብሮ ነው በቃ የምንዋለው ማለት ነው። ስለዚህ አሁን ከዚህ ከገበታ በኋላ ከገበታው የዚያ ድህረ አደጋ ወይም ከድህረ ግጭት በኋላ ያለው የአእምሮ ቁስለት ማገገም ፕሮግራም ላይ ተሳታፊ በመሆነ እንግዲህ አንደኛው ያገኘው ነገር ይሄን ነው ማለት ነው። በስሜት በሙሉ ተለውጫለሁ እያልከኝ ያለኸው? በስሜት በጣም በፊት በቃ እንደዚህ የሚያስብ ልጅ ሆኖ በጣም ተለውጫለሁ። ቂም የሚባል የለኝም። ድንጋዩን ከጣልኩ በኋላ በቃ ነፃ ነኝ። ከምንም ነፃ ነኝ። አዎ እግዚአብሔር ይመስገን። በፊት ራሴ ማጥፋት እፈልጋለሁ ስትል ነበር። ከመድኃኒት ፍለጋ ረጅም መንገድ ተጉጃለሁ ትለኝ ነበር። ሰው ዜናና ለአንተን ይሸጣልን አሉ። ሰው ይዤ ከሄድኩ ሊያቀበ ነው ጎደኛ ይነግራል። ስለዚህ አሁንም ስለማይሰጡኝ ብቻዬን እጄ ልሞክረው ብዬ ሁለት ቀን ሞከርኩት ብቻዬን እጄ ማለት ነው። በሁለተኛው ቀንም በአንደኛ ቀንም ይንብያሉ፣ በሁለተኛ ቀንም ይንብያሉ። ከዚያ ላይ በቃ ተስፋዬን ቆረጥኩና ገመድ ይዤ ጫካ ይወጣለሁ ብዬ መሀል መንገድ ላይ ስደርስ ወንድሜ መጣና በይ በኩል እንደመጣ አላውቅም ያዘኝ። አሁን ምን ይሰማል? ያንን ጊዜ ስታስበው አርገው ቢሆን ኖሮ ምንድን ነው እንደው ምን ይሰማል አሁን? አሁን ያንን ቢያደርግም በቃ ራሴን ስለሚያጠፋ በቃ ወንድሜ ከኔ በላይ ስለሚያስበው ነው በዛን ቀን ያዘኝ። እኔ በቃ ጉዳት ነው ማለት ነው ጉዳት ነው በቃ ተጎጂ ነበርኩ ምናምን ብዬ ሲያስበው ወይ ትክክል አይደለም። እሺ እንግዲህ ያው ትንሽ የአማርኛ ትንሽ የቋንቋ ችግር ስላለ ነው እና በጣም የታገለ ነው ቃላቶችን የሚገልጻቸው። አትጨናነቅ፣ በቻለ አቅም ለመግለጽ ሞክርና። ስለዚህ አሁን የመኖር ተስፋ፣ ጉጉት፣ ፍላጎት አለ? በጣም
ትምህርቱ ከወሰድኩ በፊትማ መኖርተውና እንደው መኪና ስር ይገባለሁ ብዬ ስንት ቀን አሰብኩ፣ ግን አልተሳካልኝ። በእግዚአብሔር ፍቃድም አልሆነም መሰለና ማን እንደሚመልሰኝ አላውቅም። ይጎትተኛል ወደኋላ። እኔ ወደ መኪና ስሮጥ እግሬን ይዘኛል። ማን እንደሚይዘኝ ግን አላውቅም። ለካ በእግዚአብሔር ፍቃድ አይደለም። ይህንን ትምህርት ከወሰድኩ በኋላ ግን አሁን በቃ እንደ ማንም ሰው አስባለሁ። ለነገ ኑሮ ማስባለሁ። ነገ እንዴት ሆኜ ነው እኔ ራሴ የሚለውጠው ትልቅ ሰው የሚሆነው እንዴት ነው ብዬ አስባለሁ። በጣም በቃ መቶ ከመቶ አስባለሁ። በጣም ደስ ይላል። ባለባበስ ተለውጠሃል፣ ራስን ትጠብቃለህ፣ ንጽህናህን መጠበቅ ጀምረሃል። ልክ ነኝ አይደለ? በፊት ይሄ ነገር አልነበረም። ተስፋ ቆርጠህ ስለነበር በቤትህ ነበር የተቀመጥከው። እኔ እንደውም መጠጥ ይጠጣለሁ። በቃ በዚህ ጠጥቼ ወይ እንደዚህ ከጠጣው ራሴ ስለሚያጠፋው ጠጥቼ በቃ ወይ ወዚህ ውስጥ ይገባለሁ። ክረምት ላይ እንደውም እንትን ብዬው ነበር እና ዘንድሮ አሁን ግን በጣም ተለውጫለሁ። አሁን በጣም በብዙ አቅጣጫ ትልቅ ለውጥ እያመጣህ ነው ማለት ነው። በጣም ደስ ይላል። እስኪ ባለ ታሪካችን አንቺ ጋር ሲያለው እስኪ አንቺንም ደግሞ ልጠይቅሽና እንግዲህ እሱ ላይ ያየሻቸው ነገሮች፣ በወቅቱ ላይ የነበረ ግጭት፣ ግርግሩ፣ እነዚህ የፈጠሩብሽ ስሜቶች አሉና እንደው አሁን ከስልጠና በኋላ አንቺ ላይ ያለው ለውጥ ምንድን ነው? ያየሽው ነገር ምንድን ነው አንቺ ላይ? አንቺ ላይም እሱ ላይም ያየሽ ተነስተሽ ሁለተኛ ደረጃው አለ አይደለ? ሁለተኛ ደረጃ የአእምሮ ቁስለት አጋጥሞኝ ነበረ። እስቲ ነበር አይደለ? እሱ ላይ ስላየሽ ልክ ነኝ? እስቲ አውሪ። እሱ ላይ ስላየው በጣም ተጨነቄ ነበረ። እንቅልፍ ሁሉ አልተኛም ነበረ። እኔም የእሱ ቦታ ሆኜ ምግብ ራሱ አፕታይቴን ዘግቶ ነበረ። በቃ ተስፋ አልነበረውም እሱም፣ እኛም ደግሞ ተስፋ አልነበረንም። አጣችሁ ተስፋችሁ? ተስፋ አልነበረንም። ሰውነቱን አይታጠብም ነበረ። ልብሶቹን እንትን ነው በቃ ተስፋ ስለቆረጠ ሁሌ መሞት ነው የሚመኘው። ሁሌ ወደ ክፉ ነገር ወደ በቀል ነው። እኛም በቀሉ ላይ እንሳተፋለን። ለምን እኔ በራሴ ብበቀለው ብዬ ነው የማስበው። ሰውዬን አውቄ ብበቀለው ብዬ ነበረ ማስብ የነበረው እና ይሄ ነበረ እንደዚህ ብዙ ስናስብ ነበረ። በቃ ወደ መጥፎ ነገር ነው አቅጣጫችን ማለት ነው። እና ስልጠናውን ከወሰድን በኋላ ከገበታ በኋላ ብዙ ነገር በቃ ፍሪደም ነው የሚሰማኝ አሁን ማለት ነው። እሱ ላይም ማያ ያለው ራሴ ላይም ለውጥ አለኝ እና በጣም ደስታ ይሰማኛል ማለት ነው። እንቅልፍ አልተኛም ነበረ። አሁን ፈታ ብዬ ነው ተኝቼ የማድረው። እሱም ይተኛል እንደዚህ ማለት ነው። ጎረቤት ስለሆን እንጠያየቃለን ማለት ስልጠናውን ሳንጨርስ ራሱ ከመጀመሪያ ቀን ጀምረን ድንጋዩን መጣል ጀምረናል ማለት ነው። በልባችሁ የቋጠራችሁትን የቂም ድንጋይ የቂም የበቀል ድንጋይ መጣል ማራገፍ ቀስ በቀስ ማራገፍ ጀመራችሁ። በየቀኑ አንድ ቀን ስልጠና ስንወስድ ድንጋይ እየጣል ነበረ እና በመጨረሻ ደግሞ ወርውረን ቀብረን ነበረ የገባ ነው ማለት ነው እና በጣም ለውጥ አለን። አሁን እንተኛለን። እሱም ደግሞ ደስ የሚል ነገር ልብሱንም ያጥባል በተቻለ አቅም ማለት ነው። ስራ መስራት አይችልም ግን በቃ ቁጭ ብሎ ያጥበዋል ማለት ነው። ሰውነቱ ላይ ለውጥ አለው። ምግብም ይበላል እንደፈለገ። ከጓደኞቹ ጋር ደግሞ ወጥቶ መዝናናትም ጀምሯል። በፊት ግን ስደብሮ ሲሰማው ያለቅሳል ገብቶ ቤቱን ዘግቶ መተኛት ነበረ። አሁን ግን ቤት ዘግቶ መተኛት አይደለም የሚሰሩት ልጆች ጋር ሄዶ ራሱ ማገዝ ጀምሯል ማለት ነው እና በጣም ለውጥ አለው። ስለዚህ ነገን እኖራለሁ በሚል ተስፋ ደግሞ አሁን ትምህርት መጀመር ራሱ ይፈልጋል። አሁን መስከረም የሚመጣ መስከረም ላይ እግዚአብሔር ካለ እማራለሁ ብሎ ተስፋ ቆርጦ ተነስቷል ማለት ነው። ህይወቱን ሀ ብሎ ጀምሯል ማለት ነው። ስለዚህ በአንድ በሌላ አቅጣጫ እንግዲህ ገበታ በህይወታችሁ ላይ በጣም ትልቅ ለውጥ አምጥቷል ማለት ነው። በጣም ጥሩ። እስቲ ሰናይትን ደግሞ ወደ ዚህ ልጋብዛትና የሰናይትን ሀሳብ የስነ ልቦና ባለሙያ የሰናይትን ሀሳብ ደግሞ እንካፈል። መልካም ቆይታ ከሰላም ጋር። ሰላም እንግዲህ አድማጮቻችን፣ ከሰኔ ጋር ደግሞ እስኪ የተወሰነ ሀሳብ እናንሳ። በይበልጥ ባለታሪካችን ወንድና ሴት ናቸው። ሴቷ ሴኮንደሪ ትራውማ ወይም
የሁለተኛ ደረጃ የአእምሮ ቁስለት አጋጥሟታል አይደለም? ምንድነው ሰከንደሪ ትራማ ራሱ? ይሄም የሁለተኛ ደረጃ የአእምሮ ቁስለት ስንል ራሱ ምንድነው? እስቲ እሺ አመሰግናለሁ እንዳልክ እንግዲህ ስለ አእምሮ ቁስለት ወይ ደግሞ ትራማ ስናወራ የተለያየ አይነት የሚያሳውሽ ላይ ሊፈጠር የሚችሉ የትራማ አይነቶች ወይ ደግሞ የአእምሮ ቁስለቶች አሉ። ዛሬ ካሰማናቸው ባለ ታሪኮቻችን የምናየው ነገር ምንድነው? የመጀመሪያው የግጭቱ ወይ ደግሞ የድርጊቱ ዋና ተሳታፊ በመሆን የሚያጋጥም የአእምሮ ቁስለት አለ። ባለ ታሪካችን እንዳጫወተን ማለት ነው። ጉዳቱ ወይ ደግሞ የደረሰው ግጭት የፈጠረው ተጽዕኖ ቀጥታ እሱ ላይ ነው የደረሰው። እሱ ላይ ለምሳሌ አክል አድማጮች እንዲገባቸው በቀጥታ አደጋ የደረሰው ወይም የተመታው እሱ ነው። በቀጥታ አደጋ የደረሰው የግጭቱ አካል የሆነው ጥቃት የደረሰበት አካል እሱ ስለሆነ ያኛው አጋጣሚ ግጭት ፈጥሮት የሚያልፈው የራሱ የሆነ ስለነበረው ቀውስ ይሆናል ማለት ነው። በሁለተኛ ደረጃ ደግሞ ስናየው ስለ ትሮማ ስናወራ የሰዎችን ጉዳት በመመልከት በማየት እኛ ላይ አልደረሰብንም ነገሩ እኛ ላይ አልተፈጠረም። ጥቃቱን እኛ ላይ አልደረሰም ግን ሰዎች ላይ የሚፈጠረውን ነገር በማየት የቅርብ ወዳጅ ሊሆን ይችላል፣ ቤተሰብ አባል ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የትዳር አጋር ሊሆን ይችላል። ሰዎች ላይ የሚፈጠረውን ጉዳት ደግሞ በማየት ሊያጋጥመን የሚችለው ቀውስ ወይ ደግሞ ከባድ የሆነ ስለነበረና ጫና ሴኮንደሪ ትሮማ እንለዋለን ማለት ነው። ስለዚህ ባለ ታሪኮቻችን ዛሬ ነገሩን ያካፈሉን ነገር ምንድነው? የሰዎችን ጉዳት በማየትም የድርጊቱ ወይ ደግሞ የግጭቱ ዋና ተሳታፊ በመሆንም የአእምሮ ቁስለት የምንለው ትሮማ ሊያጋጥመን እንደሚችልና በዛ በነገር ውስጥ ደግሞ በማለፋችን የሚያጋጥመን ምናሳልፈው ከባድ የሆነ የስሜት የአስተሳሰብ የባህሪ እንዲሁም ደግሞ ከምግብ ጋር የተያዙ እንደ አይነት ለውጦች እንደሚያጋጥሙን አጫውተናል ማለት ነው። እሱን ተከትሎ እንግዲህ ያየናቸው ምልክቶች አሉ። አሁን እሱ ዋናው ተሳታፊ የመጀመሪያው ባለታሪካችን ወንዱ ባለታሪካችን ላይ የጉዳቱ ቀጥተኛ ተጎጂ ስለሆነ የመጀመሪያው ተጠቂ ስለሆነ እንግዲህ ያሳለፈው እንቅልፍ ማጣት፣ መረበሽ፣ የህይወት ተስፋ መቁረጥ እነዚህ ምልክቶችን ሲያይ ነበረ። እንግዲህ ከገበታ በኋላ ደግሞ የጠነከረ ነገር አለ። በተመሳሳይ ሁኔታ እሱ ላይ ያየናቸው ምልክቶች በተመሳሳይ ሁኔታ ሁለተኛ ደረጃ የጥቃት የሁለተኛ ደረጃ የአእምሮ ቁስለት ተካፋይ የሆነችው ሴቷ በራሷ ይህን ነገር ስታስተናግድ ነበር። ተመሳሳይ ሊገጥማቸው ይችላል ማለት ነው። እሺ፣ በሁለት መንገድ እናየው። አንደኛ ግጭት በሚፈጠርበት ጊዜ ወይ ደግሞ ከባድ የሆኑ ለአእምሮ ጠባሳ ቁስለት ወይ ደግሞ ለትሮማ ሊያጋልጡ የሚችሉ አደጋዎች በሚያጋጥሙን ጊዜ አንደኛ እዛ አደጋ ውስጥ በመሆን የምናስተናግዳቸው ለውጦች ይኖራሉ። ለምሳሌ ስጋት ሊሆን ይችላል፣ ጭንቀት ሊሆን ይችላል፣ ነገ ምን ሊሆን ይችላል ብሎ መረበሽ ሊሆን ይችላል፣ ምን ያጋጥመኛል ብሎ መጨነቅ ሊሆን ይችላል። ደግሞ ቤተሰብ ሲኖረ ልጆቼ ምን ያጋጥማቸዋል ብሎ መጨነቅ፣ አለመረጋጋት፣ በጣም ውጥረት ውስጥ ልንገባ እንችላለን። ሁለተኛ ነገር ደግሞ ድርጊቱ ካለፈ በኋላ የተፈጠረው ግጭት፣ ጦርነት ካለፈ ደግሞ በኋላ የሚመጣ PTSD የምንለው ወይ ደግሞ ፖስት ትራውማቲክ ስትረስ ዲስኦርደር የምንለው ደግሞ የድርሀ አደጋ ጉዳት ደግሞ ሊመጣ ይችላል ማለት ነው። ስለዚህ ልክ የአካል ህመም ስንታመም ሁል ጊዜ እንደምንለው የምናሳልፈው ወይ ደግሞ የምናስተናግደው የሰውነት የስሜት ለውጥ ይኖራል አይደለ? ምቾት ማጣት ሊኖር ይችላል። ልክ እንደዛ ስለ ንቦናዊ ቀውሶች ሲያጋጥሙ ደግሞ የምናሳልፋቸው ወይ ደግሞ የሚያጋጥሙ ለውጦች አሉ። ለምሳሌ ባለታሪኮቻችን ካካፈሉን ነገር አንዱ ምግብ መብላት አለመቻል፣ እንቅልፍ መተኛት አለመቻል፣ የባህሪ ለውጥ ለምሳሌ ራሴን ማጥፋት ፈልግ ነበረ እያለ እየነገረ ነበረ። የባህሪ ለውጥ መንፈሳዊ ነገሮች ላይ በጣም ፕራክቲስ መቀነስ ወይ ልምምዶችን መቀነስ፣ ነገን ሲያዩ ተስፋ መቁረጥ፣ እኖር አለመፈለግ፣ ራስን መጠበቅ አለመቻል፣ ንጽህናን መጠበቅ አለመቻል፣ መተኛት አለመቻል፣ በአግባቡ መመገብ አለመቻል። እነዚህ አንድ ሰው ለከፍተኛ ለሆነ ለስነ ልቦናዊ ቀውስ ሲጋለጥ የሚያስተናግዳቸው የትሮማ ምልክቶች ናቸው ብለን ልንወስድ እንችላለን ማለት ነው። ስለዚህ እነዚህን ስሜቶች ካላከምናቸው፣ እነዚህ ስሜቶች ለመላቀቅ ጥረት ካላደረግን፣ ስራ ካልሰራ፣ እነዚህ ስሜቶች እየቆዩ ሲመጡ የሚፈጥረው ደግሞ የስነ ልቦናዊ ጫና በጣም ከፍ እያለ ከፍተኛ ለሆነም ለአእምሮ ህመም ሊያጋልጥ የመጨረሻ አንድ ነጥብ ላንሳ። ባለታሪኮቻችን ሲያወሩ በየቀኑ ከስልጠናው ላይ በየቀኑ እየጣልን እንሄድ ነበር የሚል ቃል ተጠቅመዋል። ስልጠናው ምን አይነት ባህሪ ነው ያለው? ይሄ
የምክር አገልግሎት ላይ በአንድ ቀን ሁሉን ነገር መዳን ወይስ ፕሮሰስ ነው ሂደት ነው እንዴት ነው ተመለከቱ? እሺ ያው ሰዎች ከደረሳባቸው የስነንቦና ህመም ለመዳን የየራሱ የሆነ የሂሊንግ መንገድ አላቸው ለናማለት የመዳን መንገድ አላቸው። ስለዚህ አሁን በጣም ቶሎ ብሎ የሚነገረው ነገር ሰምቶ በጣም በማውጣት ራሱን ሂል ማድረግ የሚችል ሰው አለ፣ ማዳን የሚችል ሰው አለ። ከዛ ደግሞ ሌላው ደግሞ ቀስ ብሎ ነገሮችን ወደ ውስጥ አስገብቶ ከተፈጠረበት ነገር ጋር ዲል አድርጎ ወይም ደግሞ ሰርቶ የመዳን መንገዱ ደግሞ ረዘም ሰው ይኖራል። ስለዚህ በዚህ ጊዜ ነው ሰዎች የሚድኑት ብለን መናገር አንችልም። ግን እያንዳንዱ ቀን የሚወስዷቸው ነገሮች ለመዳን ትልቅ አስተዋጽኦ አላቸው። እንደ መድኃኒት ውሰድልኝ ሐኪም ቤት ሄደ ለምሳሌ ታመ የአስር ቀን መድኃኒት ይታዘዝልሃል ጠዋት እና ማታ የምትወስደው። የመጀመሪያው ቀን ስትወጣ የተወሰነ ነገር ሊሰማ ይችላል። ሁለተኛ ቀን ስትወጣ፣ ሶስተኛው ቀን ስትወጣ የተሻለ ሊሰማ ይችላል። እና በደንብ ለመዳን የአስሩንም ቀን መድኃኒት መዋጥ መቻል አለብን ማለት ነው። ልክ እንደዚሁ የሚወስዱት ትሬኒንግ እያንዳንዱ ትሬኒንግ ውስጥ የነበሩት ሀሳቦች ከደረሰባቸው ህመም እንዴት መላቀቅ እንዳለባቸው የሚያሳይ ሪሶርስ ነው ወይ ደግሞ መዳኛ መንገድ ነው። እነሱን ሁሉንም መቅራት አይቻልም ነበር ለምሳሌ ትሬኒንጉ ላይ እና እያንዳንዱን ቀን ግን እውቀት እያንዳንዱን ቀን ግን የህክምናውን የሚያሟላውን ነገር ከወሰዱ በኋላ በየቀኑ እያንዳንዳቸው ራሳቸው ላይ የሚያዩት ለውጥ ይኖራል ማለት ነው። ያን ለውጥ ደግሞ እነዚህ ባለታሪኮቻችን ላይ በደንብ ነው ያየ ነው። እጅግ በጣም ደስ ይላል። ሰኒ በጣም አመሰግናለሁኝ። እስኪ የመጨረሻ ሀሳባቸውን ልካፈል፣ እንደው ምን መልእክት ታስተላልፋላችሁ የሚለውን የእናንተን መልእክት ልቀበል። የሚያስተላልፈው መልእክት እኔ ተስፋ እየቆረጠ የሰው ነበር እና አሁን ግን ትምህርቱን ከወሰድኩ በኋላ ህይወቴ ነገ ምን እንደሚሆን ያሰብኩት ነበር ያው። ስለዚህ እንደኔ የተጎዱት በማይታወቅና በማይታወቅ መንገድ የተጎዱት ስንት አሉ። ኑና የገበታ ትምህርት ወሰዱና ትምህርቱን ተማሩና እንደኔ አዲስ ህይወት ጀምሩ። አዲስ ህይወት ጀምሩ ነው የሚላችሁ። በጣም አመሰግናለሁ። ቴንክ ዩ። ምን ታስተላልፍ ያለሽ መልእክት? መልእክት ማስተላልፈው ነገር ከገበታ የወሰድኩትም ነገር ብዙ ነው። እኔ ብቻ አይደለም ከገበታ የወሰድኩት፣ እኔን ጠቅሞኛል፣ ጓደኛዬም በጣም ጠቅሞታል። በፊት የምንሰቃይ የነበረው መተኛት ያልቻል ነው። አሁን መተኛት ችለናል። ብዙ ነገር ለውጥ እኛ ላይ አለ። ይህ ለውጥ ደግሞ ለኢትዮጵያ ነው የሚያስፈልገው። ለምን ኢትዮጵያ አሁን ብዙ ቦታ ላይ በሰሜን በምዕራብ ግጭቶች አሉ በጣም ማለት ነው። እና ለገበታ ድጋፍ አድርጎ መንግስት ራሱ ማለት ነው ድጋፍ አድርጎ ሰፖርት አድርጎ ብዙ የኢትዮጵያ ህዝብ ጋር ቢደርስ ደስ ይለኛል። ለምን መሰለ ብዙ ድጋፎችን እያደረገ ነው መንግስታችን የተወዱ ወገኖቻችን ማለት ነው። ድጋፍ የቤት ቁሳቁስ እያደረገ ነው ማለት ነው። ግን ደግሞ በዚህ አቅጣጫ ድጋፍ እያደረገ አይደለም እና በዚህ ራሱ በገበታ ላይ ድጋፍ አድርጎ ሰዎች በግጭት የተጎዱ ሰዎች በዚህ እንዲጠቀሙ መልእክት ማስተላለፍ ይፈልጋለሁ ማለት ነው። በጣም አመሰግናለሁ እዚህ ደስ እንግዶቼ ስለነበራችሁ። እኔም ክብረት ይስጥልኝ። ተስፋ ሰንቅ ያለው ለብሩህ ጎዳና መጪውን ናፍቂ የኋላዬን ትቼ የፊቴን ላገና መጪውን ናፍቂ ተስፋ ሰንቅ ያለው ለብሩህ ጎዳና መጪውን ናፍቂ የኋላዬን ትቼ የፊቴን ላገና መጪውን ናፍቂ የሰላም መንገድ የሰላም መንገድ ዛሬን ወደድኩ የፊትን ምንጭውን ናፈኩ ፍሮን ከፊት ቆመው ነገን ናፍቅ ያለው ድኔ ወጥቻለሁ ዛሬን ወደድኩ የፊትን ምንጭውን ናፈኩ ፍሮን ከፊት ቆመው ነገን ናፍቅ ያለው ድኔ ወጥቻለሁ ነገ
የሰላም መንገድ የሰላም መንገድ